ማነው በተከፈተ ሰማይ ስር የሚመላለሰው? ኢየሱስ ክርስቶስ አሁን ዩኒቨርሳል ገቨርነር አይደለም። ኢየሱስ ክርስቶስ አሁን የበጎቹ አለቃ ነው፣ እረኛ ነው። ሰማያትንም ሳይቀር ማለት ነው የሚከፍተው ማን ነው? ለልጆቹ ላመኑበት ለተከተሉት ለሰሙት የርሱ ለሆኑት የሰማይን ደጅ የሚከፍትላቸው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወደ ገደል እንደማስገባን እርግጠኛ ሆነን መናገር ምንችለው? سنكتلو متعرشاتين قدل قدقات موت اندام ماي هون ارقد انيا يمن هونو باكزيابير لجبا يسوس كرسوس بيتشانو باتككل سلا يسوس عندسو لايوك ايجلال يسوسن مكتلقن ستات ليون ايجلم ዘላለም ይባረክ። አሜን። ዛሬ ከተከፈተ ሰማይ ስር ታላቅ ግንኙነት ይሆናል። አሜን። ሃሌሉያ። በተከፈተ ሰማይ ስር ያዕቆብ ከፍጻሜው ጋር እንደተገናኘ ዛሬ አንድ ሰው ከፍጻሜው ጋር ይገናኛል። እኔ ነኝ ብሎ አምኖ የመጣ ሰው አለ? ሃሌሉያ። የቀሪው ዘመን አቅጣጫቸውን የሚቀይር የእግዚአብሔር ክብር ይገናኛቸዋል። ሃሌሉያ። ሃሌሉያ። ስሙ ለዘላለም ይባረክ። እጆቻችን እናንሳና ለትንሽ ደቂቃ እንጸልያለን። ሃሌሉያ። ስሙ ለዘላለም ይባረክ። ሃሌሉያ። መንፈሱ ዝግጁ የሆነ ሰው አለ? ክብር ለስሙ ይሁን። መንፈስ ቅዱስን ወደ ህይወታችን ጋብዘው እስኪ። እንዲያው የተሰጠንን ሊያገናኘን የመጣው መንፈስ ቅዱስ አብ የሰጠንን ከኛ ጋር ለማገናኘት የመጣው መንፈስ ቅዱስ እንዲያገናኘን ዛሬ እንጸልይ። ሃሌሉያ። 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 ያዕቆብን ተንተርሶ በነበረበት ድንጋይ ላይ የተገናኘው እግዚአብሔር ዛሬ በማንኛውም ባላችሁበት ሁኔታ ይገናኛችኋል። ከርሱ ጋር ተገናኝታችሁ ደግሞ ነገራችሁ እንደነበረ ሆኖ አይቀርም። እናንተ እንደነበረ ሆናችሁ አትቀሩም። ታሪካችሁ ይቀየራል። ከዚህ በኋላ ያለው ዘመናችሁ ይቀየራል። ከዚህ በኋላ ያለው ጊዜያችሁ ይቀየራል። ያላያችሁትን ማየት ትጀምራላችሁ። ያልሰማችሁትን መስማት ትጀምራላችሁ። ያረገጣችሁትን መርገጥ ትጀምራላችሁ። ሕይወታችሁ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ሲስፋፋ ታገኙታላችሁ። ዛሬ ወደ ሰፊ ስፍራ የሚያወጣ የእግዚአብሔር ቅባት ይገናኛችኋል። ጎናቹ ያለውን ሰው ዛሬ የመገናኘት ቀን ነው ባሉት። በተከፈተ ሰማይ ስር ከመለኮታዊ ኃይል ጋር ትገናኛለ። ሃሌሉያ። ሃሌሉያ። እግዚአብሔር አምላክ ወደ ያዘልን የከበረ ወደ እርሱ አጀንዳ፣ ወደ እርሱ ሐሳብ፣ ወደ እርሱ እቅድ ሊያስገባን ሲል መጀመሪያ የሚያደርገው ነገር ሰማያትን ቀዶ ይገናኛናል። ሃሌሉያ። ሙሴን እንደተገናኘው ይገናኛናል።
ጴጥሮስን እንደተገናኘው ይገናኛል። እኔ ዛሬ ጸልያለሁ። በታጠረ አየር ውስጥ ያለ ሰው የሰማያት መከፈት ይሆንለታል። ታምናላችሁ? እግዚአብሔር ክብር እዚህ ቦታ አለ። ስሙ ይባረክ። ሃሌሉያ ሃሌሉያ። በእግዚአብሔር ፊት ለመቀበል የሚያስፈልገን ጸጋና ምህረት ብቻ ነው። እስኪ በሉ ጸጋና ምህረት በሉ። እስኪ ምህረት ስለ ድካማችን፣ ምህረት ስለ ውስንነታችን፣ ምህረት ስለ ማንነታችን፣ ጸጋ ደግሞ እግዚአብሔር ስለያዘው እጅግ የከበረ ሀብት የኛን ማንነት ሳይቆጥር ከርሱ በጎነት የሚነሳ ከርሱ ቸርነት የሚነሳ ከርሱ መልካምነት የሚነሳ። ስለዚህ እንደዚህ በሉት ጎናችሁ ያለውን ሰው ዛሬ እግዚአብሔር የሚገናኝህ በሉት። ካንተ ማንነት የተነሳ ሳይሆን ከራሱ የተነሳ ነው። ተወደደ ከትልቅ ፍቅሩ የተነሳ የማትገባ ቢሆንም የማትመጥን ቢሆንም የማይገባ ሰው ቢሆንም እግዚአብሔር ከራሱ የተነሳ ዛሬ በኃይሉ ይገናኛል። ዛሬ በክብሩ ይገናኛል። ሃሌሉያ! ስሙ ለዘላለም ይባረክ። ሃሌሉያ! ተቀመጡ። ጌታ ይባርካችሁ። ጌታ ይባርካችሁ። በጣም ድንቅ ነው። ብሩክ ሁኑ። ተቀመጡ። ሃሌሉያ! ኢየሱስን ትወዱታላችሁ? እግዚአብሔር አብን ተወዱታላችሁ? ሃሌሉያ! ወደ የኔ መልእክት ከመሄዴ በፊት ትናንት ወዲያ በነበረን አገልግሎት ከውጭ ሀገር ወገኖች ጋር ያው የሃይር ላይፍ ትምርት አለ። እዛ ከጨረስን በኋላ በዛ መሃል አንድ ቃል ተናግሬ ነበር። ዛሬ አንድ ሰው ያን እንዲያምን ፈልጋለሁ። አሜን። ያ የተናገርኩት ቃል ምን ነበር? እግዚአብሔር አምላክ ፊት ለፊት ሊባርከን ልጁን በጓዳ ላከልን። ፊት ለፊት እግዚአብሔር በፍርድ በዳኝነት ነው የሚቀመጠው እና ከዓለም ሁሉ ጋር አብሮ እንዳይፈረድብን ስለወደደን በጓሮ ዳችን የሚከፍል በጓሮ እጥረታችን የሚሞላ ላከልን ብዬ ተናገርኩና ያን ነገር ተንተርሶ እህታችን ፕሮግራሙ ካለቀ በኋላ አስደናቂ እውነተኛ ነገር ይሄን የሚገልጥ ነገር ነገረችኝና እሱ ዛሬ እናንተም ብትሰሙት መልካም ነው ብዬ ነው። ለምን ብቻ እና ምን አለች? ያን ስትናገር አንድ ነገር ትዝ አለኝ። አንድ የሕክምና ባለሙያ በጣም የታወቀ ዶክተር ከተወሰነ ጊዜ በኋላ ብዙ ድሆችን መርዳት ጀመረ በሆስፒታሉ። ገንዘብ የሌላቸውን ችግረኞችን መርዳት ጀመረ እና ግን ያው የሆስፒታሉ ደንብ አለ፣ ስርዓት አለ፣ መክፈል አለባቸው፣ የሆነ ፕሮሲጀር ማለፍ አለባቸው ሄደው ለመታከም እና በነፃ ይታከሙ እያለ በጣም ሲያበዛው ሰዎች አብሮ የሚሰሩ ማጉረምረም ሲጀምሩ ሰውየው ሰዎች መጥተው ከኋላ ከህንፃው ኋላ ተሰልፈው ይቆያሉ ድሆቹ እና ተሰልፈው የሚቆዩበት ጋር እሱ በጓሮ ሄዶ ለሁሉም ብር ያድላቸዋል። በኋላ ሄዳችሁ ስትታከሙ እዛው የራሱ ሆስፒታል ላይ ይሄን ክፈሉ ብሎ ማለት ነው። እና ከዛ በፊት እነዚህ በነፃ የሚታከሙ ሰዎች ሄደው ሌሎቹ ሲከፍሉ የነሱ ተራ ሲደርስ ነፃ ሲሉ የሚያዩትን ፊት እንዳያዩ ማለት ነው። ስለዚህ ብር ያድላቸዋል። ሰዓቱ ደርሶ ወደ ክፍያ ሲደርሱ እነሱም እንደሌሎቹ ከፍለው ኮራ ብለው አንገታቸውን ሳይደፉ ሳይሸማቀቁ ሄደው ይታከማሉ። እግዚአብሔር አብም እንደዚህ ነው ያደረገልን። ለዛ ነው በጓሮ መጥቶ ዳችን ከፈለልን። የዓለም ሁሉ ዳኛ የሆነው እግዚአብሔር፣ ጻድቅ የሆነው እግዚአብሔር፣ እውነተኛ ፈራጅ የሆነው እግዚአብሔር ወደደን። ግን ዝም ብሎ ስለወደደን ብቻ መባረክ አይችልም። ስለወደደን ብቻ የወደደውን ነገር ማድረግ አይችልም። ምክንያቱም ፍርድ የሚያጓድል አምላክ አይደለም።
ስለዚህ ፍርድ አጓደልክም እንዳይባል ማንነቱንም እንዳይሽር እግዚአብሔር ውድ ሆነው ልጁን በጓዳ ከፈለልን በአደባባይ ነጻ ወጣን ጌታ ስሙ ተባረከ ይሁን ስለዚህ ተከፍሎላችሁ ከሆነ ዛሬ መታገኙትን ሁሉ መታገኙት ከናንተ ማንነት የተነሳ ሳይሆን የዛሬ 2000 ዓመት ሰው ሁሉ ሳያየው በቀራኔው መስቀል ላይ ያለም ስንትና ስንት ቢሊየን ህዝብ ተሰብስቦ አይደለም ኢየሱስ የተሰቀለው ምናልባት 100 የማይሞሉ ሰዎች በተሰበሰቡበት ያንድ ሰፈር ጋጦጥ ሰው የተረገመ ሰው ተብሎ ነው የተሰቀለው ግን ይሄን ሁሉ ዓለም ሊያድን በጓሮ የመጣው ኢየሱስ ክርስቶስ በአደባባይ አጸደቀን በአደባባይ ሾመን በአደባባይ ቀባን ጌታ ስሙ የተባረከ ይሁን እግዚአብሔር ሳይሳቀቅ እንዲባርክህ አሜን መንገዱን ጠረገለት ጌታ ስሙ ይባረክ ሃሌሉያ አሜን ስለዚህ ዛሬ ከእግዚአብሔር ጋር መገናኘት እንችላለን አሜን ከክርስቶስ የተነሳ እግዚአብሔር ስለወደደ ልጁ ሰጠን ልጁ ስለወደደን ራሱን ሰጠን ጌታ ስሙ ይባረክ ፓስተር ታምራት ኃይሌ ድንቅ መዝሙር አለው እግዚአብሔር አብ ልጁን ሰጠ ልጁ ራሱን ሰጠ መንፈስ ቅዱስ ደግሞ እሱን ገለጠልን ስለዚህ እንወደዋለን እግዚአብሔርን አሜን ተወዱታላችሁ ሃሌሉያ ስለዚህ ለመባረካችን ምክንያት አለ ለመፈወሳችን ምክንያት አለ ለነጻነታችን ምክንያት አለ ለደስታችን ምክንያት አለ ያ ምክንያት ግን እኛ ሳንሆን በጓሮ የታረደልን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ከከተማ ወጣ ብሎ ከኢየሩሳሌም ከተማ ወጥቶ የታረደልን የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬ ለሆን ነው ወደፊት ለምን ሆነው ዛሬ ላለን ወደፊት ለሚኖረን ሁሉ ምክንያታችን ኢየሱስ ክርስቶስ ነው ሃሌሉያ ሺህ ህይወት ቢኖረን ያን ሺህ ህይወት ልንሰጠው ይገባል ግን ያለችን አንዲት ህይወት ነች እሱም የነበረው አንዲት ህይወት ነች ያችን አንዲት ህይወት ለኛ ሰጥቶናል እኛም ለሱ ልንሰጠው ይገባል አሜን እስኪ ጎናችሁ ያለውን ሰው ለበረከትህ ምክንያት አለ በሉት ያ ሰው በገንዘብ ነው ወስዶ ሆስፒታሉ የሚጠይቀው ገንዘብ ስለሆነ ገንዘብ ወስዶ ሰጥቶ ሰዎች በዛ ገንዘብ አማካኝነት የሚፈልጉትን ነገር ከዛ ሆስፒታል እንዲያገኙ አደረገ ኢየሱስ ክርስቶስ እግዚአብሔር አብ የሚፈልገው ደም ነው ኢየሱስ ክርስቶስ ደግሞ መጥቶ ደሙን አፈሰሰና እንካችሁ አለን በቃ ይሄን ደም ያዙና ተባረኩበት ተፈወሱበት ተጎብኙበት ከእግዚአብሔር አባት ዘንድ የሚያስፈልጋችሁ ነገር ሁሉ ወሰዱበት ብሎ አደለን ጌታ ስሙ የተባረከ ይሁን ደሙ ያለው ሰው አለ ሃሌሉያ ክብር ለጌታ ይሁን የጌታን የኢየሱስ ክርስቶስን ስጋና ደም አንድ ጊዜ ፈጽመን በማቅረብ ተባርከናል ጌታ ስሙ ይባረክ ሃሌሉያ ስለዚህ ለፈውሳችን ምክንያት አለ ዛሬ የ40 ቀን ጾማችን ይሁን የ20 ቀን ጾም የ3 ቀን ጾም የረጅም ሰዓት ጸሎት ይዘን አይደለም በእግዚአብሔር ፊት ምን ቆመው በእግዚአብሔር ፊት ይዘን ለመታየት ምን ቆመው ውድ የሆነውን የልጁን የኢየሱስ ክርስቶስን ደም ነው ለኔ በረከት ሲል ለኔ ነጻነት ሲል ለኔ ህይወት ሲል ለኔ ረፍት ሲል ለኔ ጽድቅ ሲል ለኔ ቅድስና ሲል በቀራኔው መስቀል ያፈሰሰውን ደም ይዤ ቀርባለሁ እናንተስ ይዤ ቀርባለሁ በሎስ እንጂ ሃሌሉያ አሜን ክብር ለጌታ ይሁን አሜን ኢየሱስን ምክንያታችን ካደረግን የሚዘጋብን አንዳች ነገር የለም ሃሌሉያ የዛሬው አገልግሎት ያው ማስተዋቂያ ሰምታችኋል አውቃለሁ ኢንካውንተር አንደር ኦፕን ሄቨን በተከፈተ ሰማይ ስር መለኮታዊ ግንኙነት የሚል ነው እግዚአብሔር ይሄን ወር የተከፈተ ሰማያችሁ ነው ብሎናል አክቹአሊ የሚዘጋብን ሰማይ የለም ኢየሱስ አንዴ ከፍቶታል ጌታ ስሙ ይባረክ ግን በክርስቶስ ኢየሱስ የተቀበልነውን የተከፈተ ሰማይ እስከዛሬ ካልተለማመድነው ዛሬ ማታ ጀምሮ ከእንግዲህ በኋላ ለምንኖርበት ዘመን ሁሉ እንለማመደዋለን ሃሌሉያ
አንድ ሰው ነው አሜን ሲል የሰማው ተዚያ አካባቢ ክብር ለጌታ ይሁን አሜን እግዚአብሔር በልጁ በኢየሱስ ክርስቶስ ለዘላለም የተከፈተ ሰማይ ሰጥቶናል አሜን የሰማይ ደጅ ተከፍቶልናል ጌታ ስሙ ይባረክ ነገር ግን ሳን ለማመደው ኑረን ከሆነ ይህ ወር ትንቢታዊ ወራችን ነው አሜን ስታርት ምን አደርግበት አሜን ያልጀመርነው ምን ጀምርበት ስለዚህ እርስ በርሳችሁ ማውራት ትጀምራላችሁ ከእንግዲህ በኋላ በሉትና በተከፈተ ሰማይ ስር እንግዳ ነገሮች በህይወቴ የሆኑ መኖር ትጀምራለ ተባባ ሃሌሉያ አሜን ስሙ ለዘላለም ይባረክ ባለፈው እሁድ የተከፈተ ሰማይ ስር የሚመላለስ ሰው በህይወቱ የሚከናወኑ በተወሰነ መልኩ ለመዘርዘር ሞክሬያለሁ ያ ብቻ ነው ማለት አይደለም ጠቅለል አድርጌ ግን ወደ 9 ነገሮችን መናገር ጀምሬ ነበር አንድ ሰው በተከፈተ ሰማይ ስር ሲሆን ምንድነው የሚለማመደው ከዛ በሚቀጥለው እሁድ ከነገ ወዲያ ባለው እሁድ ደግሞ እንዴት በተከፈተ ሰማይ ስር እንመላለሳለን የሚለውን እንዴት ነው ሁሉ ጊዜ ሰማያችን ክፍት ሆኖ መመላለስ የምንችለው ማለትም እነዛን 9 ነጥቦች በህይወታችን እያየን የምንኖረው የሚለውን እንመለከታለን ዛሬ ግን በተከፈተ ሰማይ ስር የሚመጣውን መለኮታዊ ግንኙነት ነው የምናወራው እግዚአብሔር ስሙ የተባረከ ይሁን ሰማይ ይከፈታል ወይ ካላችሁ አዎ ይከፈታል አዎ ይከፈታል በዘፍጥረት ምዕራፍ 7 ላይ ሰማይ ተከፍቶ ዝናብ ወረደ ይላል የሰማይ መስኮቶች ተከፈቱ ይላል በኖህ ዘመን እግዚአብሔር ምድርን ለመቅጣት በፈለገ ጊዜ ከዛ በኋላ ግን ደግሞ ሕዝቅኤል ደግሞ ምዕራፍ 1 ላይ ስታዩ ሰማይ ተከፍቶ አየሁ ይላል ሰማይ ይዘጋልም ይከፈታልም ማለት ነው እንደዚሁም እግዚአብሔር አምላክ ሰዎች በኃጢአት ወይም ከእግዚአብሔር ቃል ወይም ከእግዚአብሔር ፈቃድ ውጭ በሚመላለሱበት ጊዜ ሰማያታቸው እንደሚዘጋ ይናገራል ሰማያችሁ ናስ ምድራችሁ ብረት ይሆናል ብሎ ዘዳግም ምዕራፍ 28 ላይ ይናገራል ምድር መስጠት የሚገባትን የማትሰጥ ሰማዩም ማዝነብ የሚገባውን የማያዘንብ ይሆንባችኋል ይላል ስለዚህ ምድር ናስ ይሆናል ሰማይ ደግሞ ሰማይ ናስ ይሆናል ምድር ብረት ይሆንባቸዋል ይዘጋባቸዋል ይላል እንደዚሁ ደግሞ እንደምታስተውሱት ሁለተኛ ዜና ምዕራፍ 6 ላይ እና ምዕራፍ 7 ላይ ምዕራፍ 6 ቁጥር 26 ላይ ሰለሞን ራሱ ቤተ መቅደሱን ሲሰራ እስራኤል ቢበድል እና ሰማያቱ ቢዘጉ ወደዚህ ስፍራ መጥተው ሲጸልዩ ጸሎታቸውን ስማ ሰማያታቸውን ክፈት ይላል እና በሚበድሉ ጊዜ ሰማይ እንደሚዘጋባቸው ይናገራል በደል ሰማይን ይዘጋል በሚቀጥለው የምናየው ነው የሚሆነው ዛሬ እሱ አይደለም ርሴ ኃጢአት ሰማይን ይዘጋል መተላለፍ ሰማይን ይዘጋል ምን ማለት ነው ለጨለማው ስልጣን ወይም ለጨለማው ዓለም ገዢ እድል ፋንታ ይሰጠውና የእግዚአብሔር በረከት የእግዚአብሔር ጸጋ የእግዚአብሔር ምህረት ወደ ሰዎች እንዳይደርስ ሰማያቶች የተዘጉ ይሆናሉ እንግዲህ መጽሐፍ ቅዱስ እንደሚናገረው ሰማያት ነው የሚለው መጀመሪያ እግዚአብሔር ሰማያትን ፈጠረ መጀመሪያ እግዚአብሔር ሰማያትን የፈጠረው ብዙ ሰማያት እንዳሉ ታውቃላችሁ ቢያንስ እንኳን በመጽሐፍ ቅዱስ 3 ሰማይ ተገልጾ እናገኛለን 3 ሰማይ ብቻ ላይሆን ይችላል በሁለተኛ ቆሮንቶስ ምዕራፍ 12 ላይ ሐዋርያው ጳውሎስ ወደ 3ኛ ሰማይ ተወሰድኩ ይላል ሚኒመም 3 ሰማይ እዛ ላይ እናያለን አይሁድ እንደሚያምኑት ደግሞ እንደዚህም የኦርቶዶክስ ተዋህዶ ቤተክርስቲያን እንደምታስተምረው 7 ሰማያቶች አሉ ይላሉ ሊሆን ይችላል ስለዚህ ሰማይ የሚባለው አንድ አይደለም ከነዚህ ሰማያቶች መካከል የተወሰነውን ደግሞ መጽሐፍ ቅዱስ ላይ ስናይ መጋደላችን ከደምና ከስጋ ጋር አይደለም ይልና ቀጥሎ የሚናገረው በሰማያዊ ስፍራ ካሉ አለቆችና ስልጣናት ርኩሳን መናፍስ ሰራዊት ጋር ነው ይላል በሰማያዊ ስፍራ in the heavenlies ይላል ሰማያዊ ስፍራ የሚባል ክፉ መናፍስት ያሉበት አለ በግሪክ ያ ስፍራ ልክ እንደ ከባቢ አየር ተደርጎ ተጠቅሷል ስለዚህ በጣም ከዚህ ምድር ምናልባት ሩቅ ያልሆነ ሰማይ ነው ማለት ነው ማለት ለዚህ ምድር በጣም ቅርብ የሆነ ሩቅ ስላችሁ የዲስታንስ ጉዳይ ሳይሆን የባህሪ የማንነት ጉዳይ ነው እንደዚሁም ደግሞ እንደምታስተውሱት በዳንኤል መጽሐፍ ምዕራፍ 10 እና ምዕራፍ 11 ላይ ምዕራፍ 10 ላይ
مراف زتئنو يجمرو دانيل بميز أليق زي بميز أم قزي سماياتو چو تزغتو نبرو بهان دنياو كنغن اقزيابير عملاك سماين مكفت جمرة عندما تاوكوت كفيتون مفلق راسهن ما واردنا فيتين مفلق كجمر كبت كمجمر أو كنجمرو سألوت تسمتوال نقرقن يسألوتن ملس نو يميلو مسعف كدوس عندما تاستوسط سألوت يتسمو بمجمر أو كنو مسماتون أوكم لهندك أن كتلة بهندن يوك أنجن ملاك سماي يسألوتون ملس يزو متى جبريل يميبال يمسراج هزبك تكيت جزي بهلا نس أيوت على ليلو مالتنا بميمت أبد جزي جن أهونم جنا دجمو يلتكفت سماي نبر وده زين دايورد يميكلك كل نبرة ملاكم كان يان ملكتن دادرس يكلك كلو هايل نبرة يجردو هايل نبرة سلازي ليرا دانيال الملاكو سيناجر ميكايل متى سلا اسرائيل حزب يميقوم ميكايل متى يلال راي مراف 12 لاي اندمتاستاوسوت بسماي تعلق تورنت هونه يلال ادلا ميكايل نا ملاكتوم زندون تواغوت يلال بسماي نو يميلو ايي ودفيت يميهون نو يزاري منامننا منامن عامت يهونه تاريخ سايون يميناغرو ودفيت كفيتاچين بسماياوي السفرة تعلق تورنت يهونال تعلق تورنت يهونال كذا ملاكتونا ميكايل دقمو ياشنفوتنا يان زندو ويم ديابلوس كاللبت عير لاي وده مدر يودكال سلازي وده مدر بتت عالقزي بتعلق قطع سيتيتوني السادداتا للال ياتش سيت اسرائيل نج مكنياتوم ميكايل يميل لاكو لسرائيل سلوهنا ميكايل اسرائيل تأباكي تأباكي ميلو سوچين نگاراتشو عدرا سرم ها ميكائيل يمان تباكي نو ها نغرو يسكي اسرائيل اويان كوناتشو تباكي اتشو ليوني چلاه جن ميكائيل اسرائيل تباكي نو مصحف قدوس حزبن يمي تبكو يا علقا ميكائيل ليلا حزبن مالت اسرائيلن مالتنا نا التشارم جنا جيتا سمو يبارك سلازي ودا مچرشاو زمنم اسرائيلن لماطفات يمدر نجستاتوچ ሁሉ እርኩሳን መናፍስ በሚያነሳሳቸው ጊዜ ታላቅ ጦርነት በሚሆን ጊዜ ያን ጊዜ የህዝቡ አለቃ የሆነው ሚካኤል ሊዋጋው ዲያብሎስን ይላካል ማለት ነው ከመላእክቱ ጋር ይዋጋዋል ከዛ በኋላ ይወድቃሉ ይላል ስለዚህ ስቲል አሁንም ሰማያዊ ስፍራ አለ ማለት ነው አንደር ኮንትሮል ያልሆነ በቁጥጥር ስር ያልገባ ሰማያዊ ስፍራ አለ በቁጥጥር ስር ያልገባ ሰማያዊ ስፍራ አለ ديابلوس جيتا يسوس منالا ديابلوس ويم سيطان اند مبرك كسماي سيود كايو تالا نا سوج بزو غزي ايهن يزو ديابلوس بقى هون سيول نو يالو يلالو تطلوال يلالو يودقو ييت نو كايتنياو سفرا نو يودقو مكنياتوم اند سماي ادلم يالو سلازي راي مصاف غنا يالطرا افيسو مراف 6 غنا يالطرا سماي اندال يناغرال بمچرشاو سماينا مدرن دغمي من الله على جيتا اناوت الله على سلازي غنا ميناوت سماي الله مدر بتش ادلم ميناوتو سمايم غنا يناوتال جيتا سمو يبارك ليالف ويم دمو اندزا ليصدا غنا يتوسنبت سماياوي سفرا الله اني وي ودزي نغر الغبا اندا وزاغباچو كن من معناتنو سلازي سمايات يزغالو معناتنو يكفتالو من يلالو يزغالو يكفتالو ميزغالو عند سو ودا جيتا ودا يسوس كريستوس سلطان سيمتا كچلمو عالم سلطان ودا يسوس كريستوس ويم ودا فكرو لج منغست سلطان سيفلس كلل سيفلس ديابلوس بسولاي يالو سلطان يشارال يسماچي نو ايه يسون نغر مزغاتم مكفتم يمايچيل يوهنال معناتنا براي مرافسوس كتر سمنت اندالو يميكفت يميزغا يليله يميزغا يميكفت يليله يلال جيتا يمسغن ما نوسو يسوس كريستوس نم جن يميكفت يميزغا يليله يميزغا يميكفت يليله يمي هونو ازالاي لفيلادلفيا بيت كريستيان نو كبر لجيتا يهون يسو يهونوتن يكفتلاچوال يميزغا باچو يليله ጌታ ስሙ የተባረከ ይሁን በእነሱ ላይ የተከፈተውን ይዘጋላቸዋል የሚከፍት የለም ያን የሚያደርገው ማን ነው ኢየሱስ ክርስቶስ ነው
ኢየሱስ ክርስቶስ አሁን ዩኒቨርሳል ጋቨርነር አይደለም እየሰማችሁ ነው ኢየሱስ ክርስቶስ አሁን የበጎቹ አለቃ ነው እረኛ ነው ኢየሱስ ክርስቶስ አሁን የካህናቶቹ ሊቀ ካህን ነው ብዙ ሰዎች ኢየሱስ ክርስቶስ አሁን ዓለምን ሁሉ ወይም ፍጥረትን ሁሉ ያስተዳደረና የገዛ ያለ ይመስላቸዋል አሁን ኢየሱስ ክርስቶስ በሱ ፎልድ ወይም በሱ ህዝብ ላይ የተሾመ አለቃ እንጂ ዓለምን ያስተዳደረ ያለ አለቃ አይደለም ሶ የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ የሚለው ስለሱ ህዝቦች ነው ጌታ ስሙ ይባረክ በክርስቶስ የሆኑ ሰዎች እርሱ የከፈተላቸውን የሚዘጋባቸው የለም እርሱ የዘጋላቸውን ስልጣን ኑሮት የሚከፍትላቸው የለም ሃሌሉያ ለዚህ ነው ዮሐንስ ወንጌል ምዕራፍ 10 ላይ ምን አለ በኔ የሚሆን ሰው ቢኖር ወይም ወደኔ የሚመጣ መሰማሪያ ያገኛል ይገባልም ምን ይላል ማለት ይወጣልም ጌታ ስሙ የተባረከ ይሁን የሆነ ሌላ ክልል አለ ማለት ነው ኢየሱስ ክርስቶስ የሚያስተዳድረውና በሱ ስልጣን ስር ብቻ ያለ ማንንም ጣልቃ የማይገባበት ክልል አለ ጌታ ስሙ ይባረክ ሌሎች በጎች አሉ ወደዚህ ክልል ሊጨመሩ የሚገባው ሲል ታስተውሳላችሁ በበረት ያልሆኑ ገና ወደዚህ በረት መምጣት ያለባቸው ሌሎች አሉ ስለዚህ በረት አለ ማለት ነው ጌታ ስሙ ይባረክ አሜን ነው ወይ አሁን ኢየሱስ ክርስቶስ የዛ በረት አለቃ ነው የዛ ክልል አለቃ ነው በጌታ በኢየሱስ ክርስቶስ ያልሆናችሁ ሰዎች ወደዚህ ክልል መግባት አለባችሁ ሃይማኖት መቀየር አያስፈልጋችሁም ሃይማኖት መቀየር ኦርቶዶክስን መተው ወይም ካቶሊክን መተው ወይ የሆነ ነገር መተው አያስፈልጋችሁም እሱ ሰዎች ያደረጁት ድርጅት ነው ይሄም ቢሆን ሁሉም ፕሮቴስታንትም ቢሆን ነገር ግን አንድ ጌታ አለ ጌታ ስሙ የተባረከ ይሁን ምን አለ የሚከተለኝ ቢኖር የሚሰማኝ ቢኖር መሰማሪያ ያገኛል ይወጣልም ይገባልም እኔ የበጎቼ ምንድነኝ አለ በር ነኝ መግቢያ መውጫ እኔ ነኝ አለ ጌታ ስሙ የተባረከ ይሁን ዮሐንስ ወንጌል ምዕራፍ 14 እንደምታውቁት ቁጥር 6 ላይ ከኔ በቀር ማንም ወደ አብ ሊመጣ አይችልም እኔ በር ነኝ አለ ጌታ ስሙ ይባረክ እኔ በር ነኝ አለ ስለዚህ የሚከፍት የሚዘጋ የሌለ የሚዘጋ የሚከፍት የሌለ ሰማያትንም ሳይቀር ማለት ነው የሚከፍተው ማን ነው ለልጆቹ ላመኑበት ለተከተሉት ለሰሙት የርሱ ለሆኑት የሰማይን ደጅ የሚከፍትላቸው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው ጌታ ኢየሱስ ክርስቶስን የሕይወታቸው ጌታ አዳኝ አድርገው መተማመኛቸው አድርገው የሚከተሉት የሚከተለኝ ቢኖር ይላል የሚከተሉት ሰዎች የሚከተሉት ማለት እርሱ ቀድሞአቸው ሄዷል ማለት ነው ከዛ እሱ በሄደበት መንገድ ይከተሉታል ማለት ነው የሚከተሉት እነሱ ለምምዳቸው ምንድነው ብትሉ የተከፈተ ሰማይ ነው ወደ እግዚአብሔር ይጮሃሉ ይሰማቸዋል እግዚአብሔር ይናገራል ይሰሙታል እነሱ ይሰሙታል እሱ ይሰማቸዋል እነሱ ያዩታል እሱም ያያቸዋል እሱ ወደ እነሱ ይመጣል እነሱም ወደ እሱ ይሄዳሉ በነዚህ ሰዎችና በእግዚአብሔር መካከል ግድግዳ የለም ምክንያቱም ያ ግድግዳ በእግዚአብሔር ልጅ በኢየሱስ ክርስቶስ የፈረሰ ነው ነገር ግን በርሱ በኩል ካልሆነ ግን ሌላው ዝግ ነው የሚከፍት እሱ ነው የሚዘጋ እሱ ነው በሩ ላይ ያለው እሱ ብቻ ነው ጌታ ስሙ ይባረክ የሰማይ ደጅ በር ላይ ያለው ኢየሱስ ክርስቶስ ነው ወይም ደጁ እሱ ነው አውቆ ይከፈትላችኋል ራሱ ወይ ይዘጋል አላውቃችሁም እላችኋለሁ አላለም እ ያንኳኳሉ አይደለ ምን አላላችሁም አላውቃችሁም ኢየሱስ ክርስቶስ የሌለው ሰው እንዳሁኑ ዘመን በር አድርጌ ልንገራችሁ በአሁኑ ዘመን በፓስወርድ የሚከፈቱ በሮች አሉ አይደለ ባሻራ በፓስወርድ በተለያየ እና እዛ በር ላይ መዝገባችሁ ከሌለ አሻራችሁ ከሌለ ማለት ፈቃዱ ከሌላችሁ በሩን ሄዳችሁ እጃችሁን ብታረጉ ሌላ ጓደኛችሁ መጥቶ ነካ አርጎት ገብቶ ማለት ነው እናንተ አምስት ጣታችሁን ብታደርጉ በሩ አላውቃችሁም ይላችኋል ልክ እንደዛ ማለት እኮ ነው ሰው በክርስቶስ ኢየሱስ ካልሆነ አላውቅህም ስም በኔ ዘንድ የለም ማን እንደሆን ካላውቅህም መግቢያው ኢየሱስ ክርስቶስ ብቻ ነው የሰዎችን ተረት አትስሙ ድሮ አንድ ተረት ይተረት ነበር ሁሉም መንገዶች ወደ ሮም ያደርሳሉ ይባል ነበር
كيتم أجر بتنسو روم ويم روم يعلم جيبا برشبت جزي منجر ستسرا مش أرش علي روم من دي درس أدرجانو ندمالتنا ويم دمو بيبوتاو يروم كتمو تشالو نهول منجروج وده روم يدرسالو بزي زمن سيد أنا عندي أزجاج جون أجر بكرب جزي سمتا شكونة مسلم ريليجين متودو سويش مردوه شون سمو ريليجين متودو سويش هاي معنوت متودو مردوه شون مسمات على باش يتيو لا يقبل تاچيو من يسرون دهنا ياهي معنوت تللك مريوش مالتنا مكناتهم مش أرش على سيد أن مش أرش على ويم يا كرسوس تك آمي سيمت آ لك بس اللاسي أمثال إنه هنون سوستيو شون إنه يمي متاو يبوليتيكا مري ياهي معنوت مري كذا دمو حسنتين ياو كرسوس هنونو ميمتاو أهون سووش يان منغد يت أرغونا نما ناچو ميت أرغوت ياهي مانوت مريوش ناچو ميت أرغوت أهون بكرب يه كاتوليكو پاپا كذا يه مسلمو يهودو انا دقمو يه ليلاو تسبسبو فيرما تفرار موال عند أسرت تزازيال لو مره لكتلو ويم بليلان نگاگر وداند ريليجين لمهيد مالتنا One world, one religion, one political, economical system. Lamam tatna, alamin la baka, manoria chow la madreg malatno. Yamalet, y Christos tak ami, mamchaun, lama zagadget. Manu mia zagadjo? Hai manut. Manu mia zagadjo? Bamach arash hai manut, y Christos mindino? Tak awamino. Mach arashaw, hai manut, yaman tak awamino mihono? Okay, Christos and Majam Marasimat Isaac alone Mindenaber Negariski, Mindenaber Isaac alone. Haimanut Haimanut Anti Christ in a Berra, Haimanut Rasiani Bezamanu in a Berro, Saduk Ayan Mibalu, Amaleka Katia Lachona, Farisayan Yemibalu, Amaleka Katia Lacho, Haimanutu in Yuch Nacho, a Jesus Christos in this circle, Minimum Kwan Yav, Yakadem Hassa will be honum, Asad Lefo Yesatut, Haimanutu Nacho. አሁንም ክርስቶስን በመጨረሻ የሚቃወሙት ሃይማኖቶች ናቸው ስለዚህ ሃይማኖት ጉድ ኢየሱስ ክርስቶስ you know እነዚህ ሃይማኖቶች ምንም ነገር አይቃወሙ ምንም ብትሆኑ በዛው ውስጥ የሌለው የማን ስም ነው ብትሉ የክርስቶስ ስም ነው የሌለው ክርስቶስ በጣም ይጣላል ደሙ በጣም ይጣላል መስቀሉ በጣም ይጣላል ለምን የእግዚአብሔር የማዳን ኃይል ያለው በክርስቶስ ውስጥ ስለሆነ እግዚአብሔር የማዳን ኃይል ያለው በመስቀሉ ውስጥ ስለሆነ መስቀሉን ይጸየፉታል ደሙን ይጠሉታል ኢየሱስን በጣም ይጠሉታል እና የሃይማኖት ነገር ግድ አይበላችሁ ሃይማኖት አልሰጠንም ይሄውነ ይሄን ሃይማኖት ተከተሉ ሳይሆን ኢየሱስ ያለው መጽሐፍ ቅዱስን አንብቡ እኔን ተከተሉ የሚከተለኝ ቢኖር ነው ያለው ፕሮቴስታንቶችም ብትሆኑ ማለቴ ነው ፕሮቴስታንት የሚባለውን ጎራ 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 ይዞ ድንጋይ መወራወር አያዋጣም ስለ ክርስቶስ ስትቀና ክርስቶስን ትሰብካለህ አሜን አበቃ ክርስቶስን ትከተላለህ በቃ በቃ ያበቃል ጌታ ስሙ ይባረክ ምክንያቱም አንተን እና የላከውን ማወቅ እቺ የዘላለም ህይወት ናት ብዙ ነገር ማወቅ አይጠበቅብንም ባለም ላይ ያለውን እንኳን ሌላው ተውና ፕሮቴስታንት ራሱ 45000 ነው ያሉት አንድ ሰውዬ ሲናገሩ ብጥስጣሽ አለው አሉ 45000 ብጥስጣሽ 45000 ብጥስጣሽ ምን እንደሚያምን ማወቅ አይጠበቅብኝም አንድ ጌታ አለ ጌታ ስሙ ይባረክ ማወቅ የሚጠበቅብኝና መከተል ያለብኝ ስንት ጌታ ነው በቃ ጌታ ስሙ ይባረክ አንድ ጌታ ነው መከተል ያለብኝ እሱ ኢየሱስ ክርስቶስ ነው አሜን ከ45 ሺህ የተቆራረጠ መከተል አይጠበቅብኝም ሃሌሉያ ማን ነው በተከፈተ ሰማይ ስር የሚመላለሰው ኢየሱስ ክርስቶስ የህይወቱ አዳኝ ጌታ የሆነው ሰው ለዚህ ሰው ሰማያት ሁሉ ጊዜ ክፍት ናቸው አሜን ነው እስኪ በሉ ለዚህ ሰው ሰማያት ሁሉ ጊዜ ክፍት ናቸው በሉ እስኪ ምክንያቱም
እሱ በኢየሱስ ውስጥ አለ ኢየሱስ ደግሞ በሱ ውስጥ አለ በርሱ ኑር የሚል ባለፈው ሰብከያለሁ ኢየሱስ በኢየሱስ ውስጥ ስንሆን ምን በር ተዘግቶ ያስቀረናል ክርስቶስስ በእኛ ውስጥ ሲሆን ምን በር ተዘግቶ ያስቀረዋል ክብር ለጌታ ይሁን ስለዚህ ላንብብላችሁ የዮሐንስ ወንጌል ምዕራፍ 10 እንሂድና ናንብብ ከዛ ወደ ጸሎት ነው ምን ሄደው ሃሌሉያ እውነት እውነት እላችኋለሁ ቁጥር 1 ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴ ነው በደንብ ስሙት እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በምን የማይገባ ስለዚህ ወደ በጎቹ በረት የሚገባው በምን እንደሆነ ማለት ነው በበር ነው ማለት ነው በጎች ማለት የእግዚአብሔር ሰዎች ቅዱሳን ማለት ነው የእግዚአብሔር ህዝቦች ማለት ነው ወደ ነሱ የሚቀላቀለው በበሩ በኩል ነው ይላል በበሩ ግን የማይገባ ከሆነ ያ ሰው ምንድነው ይላል ወንበዴ ነው ኢየሱስን ገለል አድርጎ ገባለው ብሎ የሚያስብ ካለ እሱ ምንድነው አለ ሌባ ነው አለ ወንበዴም ነው በበሩ የሚገባ ግን የበጎች እረኛ ነው ጌታ ስሙ የተባረከ ይሁን ለርሱ በረኛው ይከፍትለታል በረኛው ይከፍትለታል በጎቹም በየስማቸው ጠርቶ ይወስዳቸዋል በየምናቸው ይላል በሩስኪ በየምናቸው ስለዚህ እንጠያየቅ ምናልባት ጎናችን ያለውን ሰው ስለማናቀው ብዬ ነው ስምህን ያቀዋል ወይ ተባባሉ በየስማቸው ጌታ ስሙ የተባረከ ይሁን በየምናቸው ነው የሚለው በግል ማለት ነው የጋራ ሃይማኖት የጋራ ነው በሃይማኖት የጋራ ነው ለምሳሌ ፕሮቴስታንት ሲኮን በጋራ ብዙ ህዝብ ነው ያለው እዚህ ጋር ግን በየስማቸው በየግል ማለት ነው አበበ ከበደ ጫልቱ መገርሳ ገብረ እግዚአብሔር በየግል ስማቸው እግዚአብሔር ስሙ የተባረከ ይሁን ለርሱ በረኛው ይከፍትለታል በጎቹም ድምጹን ይሰሙታል የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል በጎቹም ድምጹን ያውቃሉና ይከተሉታል ከሌላው ግን ይሸሻሉ እንጂ አይከተሉትም የሌሎችን ድምጽ አያውቁምና ኢየሱስ ይህን ምሳሌ ነገራቸው እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም ኢየሱስ ደግሞ አላቸው እነቱ ነትላቸዋለሁ እኔ የበጎች በር ነኝ አለ በር ተከፍቶልሃል በሉስኪ እኔ የበጎች ምንድነኝ አለ በር ነኝ ሃሌሉያ እነቱ ነትላቸዋለሁ እኔ የበጎች በር ነኝ ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው ዳሩ ግን በጎቹ አልሰማቸውም በሩ እኔ ነኝ በኔ የሚገባ ቢኖር ይድናል አንድ በር አለ መግቢያ በሉት እስኪ አንድ ሰው በዛ በር በኩል የሚገባ ብቻ ይድናል በኔ የሚገባ ቢኖር ምን ይላል አለ ይድናል አለ ጌታ ስሙ የተባረከ ይሁን በኔ የሚገባ ቢኖር ምን ይላል ይድናል በራሱ አፍ አምላክ ከሰማይ ወርዶ ከቅድስት ድንግል ማርያም ተወልዶ የተናገረው ቃል ነው በኔ ኢየሱስ የሌለበት ነገር ሁሉ አንታይ ክራይስት ነው ምንም አይነት መልክ ይኖረው የክርስቶስ ተቃዋሚ ማለት ኢየሱስ የሌለበት ማለት ነው ምንም አይነት ውበት ይኖረው ምንም አይነት ለአምሮአችን የሚመች ይሁን በዚህ የመጨረሻ ዘመን እንደ ምልክት መውሰድ ያለባችሁ ኢየሱስ ክርስቶስና ኢየሱስ ክርስቶስ እንደተሰቀለ የማይሰበክበትና የማይታወጅበት ቦታ ሁሉ ምንም አይነት ነገር የሃይማኖት መልክ ይኑረው ያ ነገር ወደ ክርስቶስ ተቃዋሚ መስመር ይሄደ ነው እየሰማችሁ ነው ወይ ወንዝ ሲሞላ ያሳሳቀ ይወስዳል ይባላል አይደል እና ነገሮች ያሳሳቁ ዓለምን እየወሰዱ ነው እየሰማችሁ ነው
ምክንያቱም ጎርፍ የወሰደው ወንዝ የወሰደው ሰው ለተወሰነ ጊዜ ይስቃል ለምን ያስጋልበዋል ይሰመጥ እንደሆነ ያቀም ይጣፋ እንደሆነ ያቀም ይመቸዋል አይታቹ አታውቁም አይደለ አዎ ዋናቹ ሎካል ወጣ በቀር እና ብለካል ሆነ ወንዝ ወሰደው ማለት ለተወሰነ ጊዜ አብራቹ ቢኖ ያለ ይሄዳል ግን ምን ያረጋው ነው ይወሰደው ነው አሁን ያሉ አንዳንድ ትምርቶች አካሄዶች መንገዶች ምናያቸው ክርስቶስን ከመድረካችን ከአደባባያችን እየቀነሱ ያሉ መልካም የሚመስሉ የኛ የሚመስሉ ነገሮች ሁሉ እያሳሳቁ እየወሰዱን ነው እየሰማችሁ ነው ወይ እያሳሳቁ ምን ያረጋው ነው እየወሰዱን ነው ስቴፕ ባይ ስቴፕ ቀስ በቀስ ክርስቶስ የሚባል እየጠፋ እየደበዘዘ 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 ሰማያዊው ዓላማ እና ግብ እየጠፋ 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 ከዛ አሁን ቀደም ያልኳችሁ ስምምነት ለሁላችን ተስማሚ ይሆነ ምን አስበዋል ሁሉም የመጽሐፍ ቅዱስ ትምህርት ቤቶች ያን እንዲያስተምሩ እንዲተላለፍ አዋጅ ተናግረዋል ማለት ሁሉም ስምምነታቸውን እንዲያስተምር ስምምነታቸው በጎ ነው ይሄን ዓለም ጥሩ እናድርግ ጥሩ ክላይሜት ጥሩ አየር ይኖረን እርስ በርሳችን ንዋደድ ሁላችንም ያንድ ዘር ዝርያዎች ነን ሁላችንም የአብርሃም ልጆች ነን ስለዚህ ክላይሜቱን አየር ጸባዩን ጠብቅ እንደዚህ እናርግ እንደዛ እናርግ እንደዛ እናርግ ይሄን ደሞ በየቤተ ክርስቲያኑ ፓስተሮች ይስበኩ ያስተምሩ እንደዛ እንዲያደርጉ ደሞ ማንኛውም ወደ ሴሚናሪ ወደ መጽሐፍ ቅዱስ ትምህርት ቤት የሚገባ ሰው አንድ ሳብጀክት ተደርጎ ይማረው ወደሚል ደረጃ መጥተዋል የራሳቸውን በጣም የሚገርመው ዶክመንታሪውን ሳየው ይሄን ደሞ ያደረጉት ሙሴ ህግን የተቀበለበት ስፍራ ሄደው ነው አስር ትእዛዝ ያወጡት ማለት ነው እነማን ብትሉ ሃይማኖቶች እነማን ሃይማኖት አይደለም እናም ልትሉ ትችላላችሁ ሃይማኖተኛ ከሆናችሁ ሃይማኖታችሁ ነው እኔን አይወክልም ማይወክል ከሆነ ውጡ ነው የሚለው ምን በሉ ውጡ ማለት ሃይማኖት ያትበሉ ማለት ነው እየሰማችሁ ነው ወይ ኢየሱስ ቀስ ይያለ ሲወጣ ሌላ ይገባል ሌላ ይገባል እንደ ጳውሎስ መጨከን ያስፈልጋል ሌላ ላላውቅ ምን በያለው ቆርጫለሁ ምናገለግል ሰዎች ሌላ ላልሰብክ ምን በያለው ሰው ላይ ይቀበለን ይችላል ያኔ ሐል ሰው ተንጋግቶ ላይ መጣ ይችላል ኢየሱስ ኢየሱስ ስንል ስለ ኢየሱስ ብቻ ስናወራ ሊሰላች ይችላል ይሰላች ሌላ መንገድ ግን የለም ክብር ለጌታ ይሁን ሰማይን የሚከፍት ወደ ሰማይ የሚያደርስ ሌላ መንገድ የለም ሌላ ህይወት የለም ስለዚህ ሰዎች ደስ አይላቸውም አይጥማቸውም ብለን ደስ የሚላቸውን ወደ መስበክ መሄድ የለብንም ምክንያቱም ደስ የሚላቸው ምን እንደሆነ ይታወቃል ደስ ባይላቸውም ሰዎች መድኃኒታቸው ግን ኢየሱስ ክርስቶስ ነው በዚህ መጨረሻ ዘመን ጭክን ማድረግ ያስፈልጋል መጓጋት አይደለም ያስፈልገው መሳደብ አይደለም ያስፈልገው ኢየሱስ ክርስቶስን ማወቅ እርሱን ብቻ መስበክ እርሱን ብቻ መከተል አሜን አትሉኝም በደም ይሄን ውሳኔያችን ማድረግ ያስፈልጋል አሜን ሃሌሉያ በሩን እኔ በኔ የሚገባ ቢኖር ይድናል ይገባልም ይወጣልም መሰማሪያም ያገኛል ሃሌሉያ ይገባልም ይወጣልም መሰማሪያም ያገኛል መጀመሪያ ጌታ ኢየሱስ ክርስቶስ ያገኘው ደቀ መዝሙር እንደዚህ ብሎ ተናግሮት ነበር ላንብብላችሁ ዮሐንስ ወንጌል ምዕራፍ 1 ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እንሆ አለ ናትናኤልም ከወዴት ታውቀኛለህ አለው ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ሳለህ አየውህ አለው ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ አንተ የእስራኤል ንጉስ ነህ አለው ኢየሱስም መልሶ ከበለስ በታች አየው ስላልኩህ አመንክን እንዲህ አይነት መገለጥ ስለነገርኩ ነው ወይ ያመንከው አለው ከዚህ የሚበልጥ ነገር
تايالله هذا أونات أونات له هذا لا تشواله سماء سيك كفت يكذابير الملاك بسول جلاي سيوت أونا سيوردو تايالله شو سماء تكفتو جنا له أنت إنسان نقدر كوني تدنكوا جن جنا كذي يمبلت تالك نقدر تايالله سماء تكفتو بسول جلاي اسكي بالوسكي بسوا لجلاي بالوسكي ملاك سيوت والناس يوردو تايالله هلا يسوا لجمانه يسوس كرسوسنا بني يمي بني ببرو يمي مت أبينور يدنال يقبل يوت على مس سماريام يعني على له من مالتنا ودلاي كفل لجا ميل يشلال ودتاج كفل لجا متأثي يشلال أكسس الله على جيت أسمي تباركه የበጎች በር እኔ ነኝ የበጎች መሰላል እኔ ነኝ የበጎች ወደ ሰማይ መውጫ ደረጃ እኔ ነኝ ጌታ ስሙ የተባረከ ይሁን በሕይወታችሁ ትልቅ ፍጻሜ ማየት የምትፈልጉ ሰዎች አላችሁ ወይ በሰው ልጅ ላይ ነው ያ ያለው በሰው ልጅ ላይ ሲወጡና ምን ሲሉ ሲወርዱ ታያላለ እኔ መንገድ ነኝ እኮ አለ ጌታ ስሙ ይባረክ ሃሌሉያ የተከፈተ ሰማይ ኤክስፒሪየንስ ለምምድ ያለው በኢየሱስ ክርስቶስ ብቻ ነው እውነተኛው ማለት ነው ሌላው በር ግን ወደዛ ሰማይ አያደርስም በያለው ውድ ሌላው በር በር አለ ማአት በር አለ የተከፈተ በር አለ ግን እውነተኛው በር ኢየሱስ ክርስቶስ ነው አሜን ነው አሜን ክብር ለጌታ ይሁን አሜን ሰማያት ሲከፈቱ ወደ ፍጻሜያችን የሚወስደው መንገድ ወለል ብሎ ይታየናል በዛ መንገድ ውስጥ በዛ በር የሚወጣ ሰው በፍጹም ወደ ሌላ መሄድ አይችልም እግዚአብሔር ወደ ያዘለት ፍጻሜ ይገሰግሳል እንደዚህ ይላል ቀጥሎ ይገባል ይወጣል መሰማሪያም ያገኛል ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ስለሌላ አይመጣም እኔ ህይወት እንዲሆንላችሁ እንዲበዛላችሁም መጣው መልካም ረኛ ነኝ መልካም ረኛ ነፍሱን ስለበጎቹ ያኖራል ረኛ ያልሆነው በጎቹም የርሱ ያልሆኑ ማያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል ተኩላም ይናጠቃቸዋል በጎቹንም ይበትናቸዋል ማያተኛ ስለሆነ ወይም ቅጥረኛ ምንደኛ ማለት ነው ወይም ለገንዘብ የሚሰራ ማለት ነው ለበጎቹ ስለማይገደው ማያተኛው ይሸሻል መልካም ረኛ እኔ ነኝ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ የራሴን በጎች ያውቁኛል ነፍሴንም ስለ በጎቼ አኖራለሁ ጌታ ስሙ የተባረከ ይሁን ሃሌሉያ ዛሬ በተከፈተ ሰማይ ስር ከእግዚአብሔር ኃይልና ክብር ጋር የምንገናኝበት ጊዜ ነው ለዛ ግን የመጀመሪያው ቀድመ ሁኔታ ኢየሱስ ክርስቶስን የህይወታችን አዳኝ እና ጌታ አድርገን መቀበል ነው የመጨረሻው ዘመን እንደደረሰ ስንት ሰው ያምናል ስንት ሰው ያቃል ባሉት ወሬዎች እየተደረጉ ባለ እንደዛ ከሆነ ታዲያ የመጨረሻውን ዘመን ለመዳን ዝግጅታችን ምንድነው ብትሉ ኢየሱስ ክርስቶስን በህይወታችን ማንገስ ነው ሌላ ምንም መዳኛ መንገድ የለው ሰይጣን ኢየሱስን ብለር ለማድረግ ማለት ብዙ አማራጮችን የከፈተልን አንዱ ኢየሱስ ክርስቶስ ብቻ የሚታይ ከሆነ ሰዎች ሁሉ ሊድኑ ስለሆነ ነው የተለያዩ ሃይማኖቶች የተለያዩ አስተሳሰቦች የተለያዩ መንገዶችን ከፍቶ እነዚህ ሁሉ መንገዶች እኮ ያድናል ይላል የሚያወራን ለምንድን ነው በትሉ አንዱን ኢየሱስ ክርስቶስን ሰዎች እንዳይከተሉት ነው ካሁን በፊት እንዳልኩት ልክ እንደ ፖለቲካ አንቀሳቀሴ ነው ፖለቲከኞች ምን ያረጋሉ ሌላ ተቃዋሚ የሚመስል ወዳጅ የፖለቲካ ፓርቲ ያቋቁማሉ አይደለ ምን የሚመስል ምን አሁን ከፋች ምን የሚመስል ተቃዋሚ አዎ ገዢ ፓርቲውን ተቃዋሚ የሚመስሉ ግን የገዢ ፓርቲ ደጋፊ የሆኑ ተቃዋሚ ፓርቲዎችን ያቋቁማል ከዛ ደሞዝ ይከፍሏቸዋል ቤት በነጻ ይሰጧቸዋል እየሰማችሁ ነው የተወሰነ የተወሰነ የሚቃወሙ ይመስላሉ ግን ወሳኝ ሰዓት ገዥውን ፓርቲ ደግፈታል ሶ በውጭ በመልክ ተቃዋሚ ናቸው በእውነት ግን ምኖች ናቸው ደጋፊዎች ናቸው ሰይጣን ደግሞ ልክ እንደዚሁ አምላክ አለ የሚሉ
አምላክን የሚከተሉ የሚመስሉ ኢየሱስ ብቻ ሲባል ግን ቁርጥ ያለ ማንነታቸው የሚገለጥባቸው እየሰማችሁ ነው ወይ? ወደ ኢየሱስ ሲመጣ ብቻ አሁን ኢየሱስ ኢየሱስ ስትሉ ቁርጥ ይላል። በቃ አምላክ ሲል የነበረው አንዴ የተላየ አምላክን የተላየ ስም ሰጣችሁ ስታመልኩ ማንንም አይቃወማችሁም ማንንም አይቃወማችሁም የተላየ እንደውም ይከባበራል። ሃይማኖት ከሃይማኖት ሃይማኖት ከሃይማኖት ይከባበራል። ግን ኢየሱስ የሚባል በተጠራ ጊዜ ግን rejection ይመጣል መጠላት ይመጣል። እነዚህ ሁሉ ሃይማኖቶች ዋናውን ጌታ አዳኙን ለማምታታት የተፈጠሩ ናቸው። እየሰማችሁ ነው ወይ? ቅቦች ናቸው። ከዋናው ጌታ እንድንነጠል ብዙ አማራጭ እንድታየን እና እሱን ካሉት መንገዶች ሁሉ እንዳንድ ካሉት በሮች ሁሉ እንዳንድ በር እንድንቆጥረው ካሉት አማልክት መካከል አንድ አምላክ እንዲሆን ያደረገው ሰይጣን ፊት ለፊት ኢየሱስ ክርስቶስ የሚባል የለም ቢለን እሺ ስለማንለው ነው አማራጮችን ያስቀመጠልን። ግን ኢየሱስ ቁርጥ አድርጎ ተናገረ። በሩ ማነኝ አለ? እኔ ነኝ አለ። በሩ ማነኝ አለ? እኔ ነኝ። ሃይማኖት ነው አላለም። የሆነ ሃይማኖት ሰጥቻቸዋለሁም አላለም። እኔ ራሴ በር ነኝ አለ። የሚከተለኝ ቢኖር ይገባል ይወጣል መሰማሪያ ምን ይላል ያገኛል አለ። ጌታ ስሙ የተባረከ ይሁን። ስለዚህ የመጀመሪያው ነገር ማንኛውንም ነገር ከእግዚአብሔር ለመቀበል የመጀመሪያው ነገር ኢየሱስ ክርስቶስ ነው። እሱን ሪጀክት አድርገን እሱን ወደ ኋላ ብለን ከእግዚአብሔር የሆነ ነገር እንቀበላለን ብለን ማሰብ ሞኝነት ስለሆነ ዛሬ በዚህ ጉባኤ ያላችሁ ዛኛው ማዳራሽ ያላችሁ ዚህም ያላችሁ አንድ ነገር እነግራችኋለሁ። ጌታ ኢየሱስ ክርስቶስን ቸርች እየዳችሁ መንፈሳዊ ቻናል እያያችሁ ወስናችሁ ጌታ ኢየሱስ ክርስቶስን መከተል ያልጀመራችሁ ሰዎች እኔ ስለሌላው ሃይማኖት ተውት ሃይማኖት ያሰደበን ነው። እየሰማችሁ ነው ወይ? ሰዎች ወደ ክርስቶስ እንዳይመጡ ተደምረን ተጨፍልቀን አብረን እኔ መቼም አልናገረው ይቅርብኝ አልናገረው ኢየሱስን ብናገር ይሻላል። መንፈስ ቅዱስ ለእናንተ ይናገራችሁ። የግራ መጋባታችን ምክንያቱ አይናችን ወደ ቀኝ ወደ ግራ ማድረጋችን ነው። ኢየሱስን ብቻ ካየነው እሱ መልሳችን ነው። እሱ ግን እንደ ሰው አይደለም። እሱ እንደ ሃይማኖት አይደለም። እሱ እንደ ፖለቲካ አይደለም። እሱ እንደ ምድር ህዝቦች አይደለም። የተለየ ነው። ጌታ ስሙ ይባረክ። ግፍን ስታዩ እሱ ጋር ጽድቅን ታያላችሁ። ጥላቻን ስታዩ እሱ ጋር ፍቅርን ታያላችሁ። ክህደትን ስታዩ እሱ ጋር ታማኝነትን ታያላችሁ። ውሸትን ስታዩ እሱ ጋር እውነትን ታያላችሁ። ወይኔ ተስፋ ቆረጥኩ አገሩ ሁሉ ምንድነው ግራ ገባኝ ስንል ልክ ኢየሱስን ስናየው ግን ተስፋ ይታየናል። ይሄን አገር ተከተሉ አልተባልንም ያን ተከተሉ አልተባልንም። አንድ እውነተኛ ጌታ አለ፣ አንድ ጻድቅ ጌታ አለ፣ አንድ ቅዱስ ጌታ አለ፣ አንድ ታማኝ ጌታ አለ፣ አንድ የማይለወጥ ጌታ አለ። ሃይማኖቶች ይለወጣሉ፣ ሰዎች ይለወጣሉ፣ ፖለቲከኞች ይለወጣሉ፣ ወዳጆች ይለወጣሉ። የማይለወጥ አይናችን እዛም ብሎ ሲመለስ ግን ያ ሆኖ የምናየው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻና ብቻ ነው። ጌታ ስሙ ይባረክ። የዛሬ 2000 ዓመት ነበር፣ የዛሬ 500 ዓመት ነበር፣ የዛሬ 100 ዓመት ነበር፣ ትናንትም ነበር፣ ዛሬም ያው ነው፣ ወደፊትም ያው ነው ኢየሱስ ክርስቶስ። አይናችን እሱ ላይ ከጣልን ተስፋችን አይጨልምም፣ ግራ አንጋባም። እስከ መጨረሻው መጽናት እንችላለን፣ እስከ መጨረሻው መሮጥ እንችላለን። እኔ ምን አገባኝ በሉስኪ ያን ቢል እኔ ምን አገባኝ? ይሄን ቢል ምን አገባኝ? ከፊቴ ያለውን ኢየሱስን እመለከተዋለሁ፣ እርሱን እከተላለሁ በሉስኪ መቼ ነው ግራ የምንጋባው? ዞር ብለን ስናይ፣ ዞር ብለን ስናይ፣ እዛ ውሸት ስናይ፣ እዛ ቀልድ ስናይ፣ እዛ መጻ ስናይ፣ እዛ ስርቆት ስናይ፣ እዛ ማስመሰል ስናይ ግራ እንጋባለን። ጉልበታችን ይዝላል፣ ልባችን ይሰበራል። ግን የማይለወጠውን ኢየሱስ ክርስቶስን በፊታችን ካደረግነው ደግሞ ደስ የሚለው እንኳን ሌላ ተከተሉ አላለን፣ እኔን ተከተሉ ነው ያለን ጌታስ።
እንኳን ለሌላ አደረ አልተወን ጌታ ስሙ ይባረክ እንኳን የሆነ ድርጅት አቋቁሞ አልሰጠን እኔን ተከተሉ አለን ጌታ ስሙ ይባረክ እንኳን ሌላ አልሰጠን እንኳን የሆነ ድርጅት አቋቁሞ አልሰጠን እንኳን የሆነ ሰዎችን አቋቁሞ አልሰጠን እንኳን የሆነ ጽሑፍን አንደኛ ሁለተኛ አስረኛ ብሎ አልሰጠን ይሄን ስርዓት ተከተሉ ብሎ እንኳን አልሰጠን ለምን በጊዜ ሂደት ግራ ይገባ ነበር ራሱን ሰጠንና እኔን ተከተሉ አለ ጌታ ስሙ ይባረክ የማይገባን ብዙ ነገር ይኖራል አይግባን ማናቀው ብዙ ነገር ይኖራል አንወቀው አንድ ብቻ አንወቀ ጌታ ስሙ ይባረክ በፊታችን የሄደውን የእግዚአብሔር ልጅ ኢየሱስ ክርስቶስን እውርን እውር ቢመራው ሁለቱም ተያይዘው ወደ ገደል ይገባሉ አለ እውር እንዳልሆነ በርግጠኝነት መመስከር ምን ይችላል የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው ወደ ገደል እንደማስገባን እርግጠኛ ሆነን መናገር ምን ይችላል ስንከተለው መጨረሻችን ገደል ጉድጓድ ሞት እንደማይሆን እርግጠኛ የምን ሆነው በእግዚአብሔር ልጅ በኢየሱስ ክርስቶስ ብቻ ነው We don't know ሌሎች መሪዎች ውር ይሆኑ አይሆኑ አናውቅም አንድ ነገር ግን እናውቃለን የእግዚአብሔር ልጅ ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ዛሬ በግርማው ቀኝ የተቀመጠውን ጌታ እናውቃለን እናምናለን እርሱን መከተል ጉድጓድ እንደማይጥለን እናውቃለን ሌላውን ግን ምንም ትረስት ልናደርግ አንችልም ወገኖቼ ሌላውን ልናምን አንችልም እኔ ማንንም ላምን አልችልም አስተምሮንም ላምን አልችልም መንገዱንም ላምን አልችልም ኢብን እኔ ማቀውንም ዕውቀት ላምን አልችልም ግን አንድ እምነት አለኝ አይጥለኝም አይተወኝም ብዬ ማምነው ግን ፐርሰን ነው ኢየሱስ ክርስቶስ ይባላል ጌታ ስሙ ይባረክ እሱን እስከወደድኩት እሱን እስከተከተልኩት ድረስ አልወድቅም አልጠፋም ጌታ ስሙ ይባረክ ኢብን ዶክትሪኔ እንኳን ትክክል ላይሆን ይችላል ዕውቀቴ ትክክል ላይሆን ይችላል ኢየሱስ ግን ስተት አይደለም ሁሌ እሱን ተከተለው እሱን ተከተለው ስለ ኢየሱስ ማወቅ ሳይሆን ኢየሱስን መከተል ያስፈልጋል ስለ ኢየሱስ ያለኝ ዕውቀት ስተት ሊሆን ይችላል ኢየሱስን መከተል ግን ስተት ሊሆን አይችልም የገባችሁ አይመስለኝም ስለ ኢየሱስ ማወቅ ብዙ ስተት ሊኖረው ይችላል በትክክል ስለ ኢየሱስ አንድ ሰው ላያውቅ ይችላል ኢየሱስን መከተል ግን ስተት ሊሆን አይችልም መግደላዊት ማርያም ምን ያህል ዕውቀት ነበራት አይ ዶንት ኖ ግን ትከተለው ነበር እውሩ በርጤሜዎስ ምን ያህል ዕውቀት ነበረው ግን ይከተለው ነበር እሱ ስለኔ ዕውቁ ሳይሆን ያለው እኔን ተከተሉ ነው ያለው አሜን ነው ወይ እሱ ስለኔ ተንትኑ ሳይሆን ያለው እኔን ምን በሉ ነው ያለው ተከተሉ ነው ያለው እሱን መከተል ምንም አይነት ጥፋት የለውም ምንም አይነት ጥርጥር የለውም ምን ማለት ነው እሱን መከተል ኢየሱስ እወድሃለሁ የት ነው ያለኸው በቃ አንተ ያለህበት አንተ የምትወደው ወዴት ነው የሄድከው በሄድክበት እሄዳለሁ ባደርክበት አድራለሁ በዋልክበት እውላለሁ አንተ መሪዬ ነህ ማለት ነው ሌላ ጻጉር ሳትሰነጣጥቅ ፐርሰን የሆነውን ኢየሱስን ስብእና የሆነውን ኢየሱስን ስትከተለው መጨረሻ የክብር ነው አሜን ነው ወይ የማን ነው ከሰማይ ይሄኛው ሃይማኖት ትክክል ነው ብሎ ራይት አድርጎ ባረንጓዴ እስክብሪቶ የሰጣችኋለሁ ወይ በምንድን ነው እርግጠኛ የምትሆኑት ስተት እንደሌለበት ፐርፌክት እንደሆነ ያ ሃይማኖት ያ መሪ ያ አስተማሪ ያ ፓስተር ያ መጋቢ ያ ሐዋርያ ትክክል እንደሆነ በምን እርግጠኛ ትሆናላችሁና ነፍሳችሁ ለሱ ትሰጣላችሁ ግን አንድ ነገር እርግጠኛ ነን ኢየሱስ ክርስቶስ የእግዚአብሔር ልጅ ምንም ስተት የሌለበት ልብሱ ምን እንደሆነ ባይገባኝ አይኑ ምን መሆን እንደሆነ ባይገባኝም እከተለዋለሁ በሉስኪ እከተለዋለሁ መጨረሻዬ ያማረ ነው በሉስኪ ሃሌሉያ ك
በቅድስ ድንግል ማህፀን ውስጥ እንዴት እንዳደረ ባይገባኝም እንዴት በድንግልና እንደተወለደ ባይገባኝም ቃል እንዴት ስጋ እንደሆነ ባይገባኝም ግን አንድ ነገር አውቃለሁ ይሄን ያልገባኝን ጌታ ከተለዋለሁ ይሄን ምስጢር የሆነብኝን ጌታ ከተለዋለሁ እንዴት ተጸነሰ አላቅም እንዴት ተወለደ አላቅም ግን አዳኝ እንደሆነ አውቃለሁ መዳንቴ እንደሆነ አውቃለሁ ፍጻሜ እሱን ብከተለው የዘላለም ክብር እንደሆነ ገብቶኛል ስለዚህ ከተለዋለሁ ሌላውን ለማመን ግን እርግጠኛ አይደለሁም ማስረጃ የለኝም ኢየሱስ ግን አረጋግጦልኛል ሞተ በሶስተኛው ቀን ተነሳ እንደተናገረው በአርባኛው ቀን አረገ በአባቱ ቀኝ ተቀመጠ እንደተናገረው መንፈሱን ላከ በሚያምኑት ላይ መንፈሱን አፈሰሰ I know that person ያን ሰው አውቀዋለሁ እውነተኛ ሰው ነው በቃ ስለዚህ ጌታን ማለት እችላለሁ ይሄ ሃይማኖት ምን እንደሆነ አይገባኝም ያ ሃይማኖት ምን እንደሆነ አይገባኝም ይሄን ሰው ብከተል የት እንደምደርስ አላቅም አንተን ብከተል ግን አንድ ነገር አውቃለሁ አንተን ብከተል ግን በዚህ መጨረሻ ዘመን ወገኖቼ የሚያዋጣን ከዚህ ጌታ ጋር በቅርብ ርቀት መሄድ ነው በቅርብ ርቀት መሄድ ነው ምንም ክፍተት የሌለበት በቅርብ ርቀት መሄድ ብቻ ነው ሃሌሉያ ኢየሱስ ስሙ ይባረክ ስላንተ ምን እንደሚሉ ጌታ ኢየሱስ ሆይ እኔ አላውቅም እኔ ግን አንድ ነገር አውቃለሁ ለኃጢአቴ ሞተህልኛል እኔ ግን አንድ ነገር አውቃለሁ የነፍሴ መድኃኒት ነው ዕውቀቴ ውስን ነው መረዳቴ ውስን ነው ግን አንድ ነገር አውቃለሁ ህይወቴ ላንተ አደራ ሰጥቻለሁ ባላቅም መድኃኒቴ ነህ ባልረዳህም መድኃኒቴ ነህ ስላንተ መተንተን መናገር ባልችልም ግን አንድ ነገር አውቃለሁ መድኃኒቴ ነህ ነፍሴ ላንተ ሰጥቻለሁ ሃሌሉያ ዛሬ ነፍሳችሁን ለጌታ መስጠት የምትፈልጓላችሁ እስኪ በዚሁን ጸልይ ሌሎቻችሁ ቆሙና እንጸልይ ለጌታ አው ልክ ነው ምን እርግጠኛ ያረጋኛል ልክ ነው በተጻፈ ጽሑፍ ወይም ሰው በሚናገረው ማመኔ በሆነ ስርዓት ማመኔ ፍጻሜ ሊያሳምረው አይችልም ለዚህ ነው ኢየሱስ ክርስቶስ አደራ ለድርጅት ያልሰጠን አደራ ላስተምሮ ያልሰጠን ለራሱ እኔን ተከተሉኝ አለ እኔን አለ ጌታን መከተል ፈልጋለሁ ይሄ መጨረሻ ዘመን ነው ነፍሴን እንዲያድናት አደራ ለሱ መስጠት ፈልጋለሁ ወደ እኔ የሚመጣውን አለ ጌታ ኢየሱስ ወደ ውጭ አላወጣውም አለ ወደ እኔ የሚመጣውን ወደ ውጭ ምን አለለው አላውጣው መቀበለዋለሁ እወስደዋለሁ አለ የርሱ የሆኑትን በስማቸው ይጠራቸዋል ይወስዳቸዋልም አለ ስለዚህ በስሜ እንዲጠራኝ ፈልጋለሁ የህይወቴ ጌታና አዳኝ እንዲሆን ፈልጋለሁ እምትሉ ለእናንተ እንጸልይና ከዛ ወደ ተከፈተ ሰማይ ጸሎት እንሄዳለን ዛሬ ታላቅ የሆነ መለኮታዊ ግንኙነት ይኖራናል ጌታ ስሙ ይባረክ እንደዚህ አይነት ሰዎች መጀመሪያ ለእናንተ ልጸልይ ጌታ ኢየሱስ የህይወታችሁ ጌታ እንዲሆን የምትፈልጉ ምንም ቀንበር ጌታ አልሰጠንም ወደ እኔ ኑ ነው ያለን የሃይማኖት ቀንበር አይደለም ይሄ ተባረክ ወንድሜ ጌታ ይባርክና ወደዚህ ሌሎችም ነው ፈጠን ብላችሁ ነው ሌሎችም ተባረክ ወንድሜ ጌታ ይባርክ ኑ ፈጠን ብላችሁ ነው እዛኛው ማደራሽ ያላችሁ ፈጠን ብላችሁ ነው ይሄ የመጨረሻ ዘመን ነው ነፍሳችን የሚያድነውን ተማምነን አምነን ራሳችን ባደራ ልንሰጠው ምን ይችላል ኢየሱስ ክርስቶስ ብቻ ነው ለማን አደራ እንሰጣለን ይህ ዘመን የማይታመን ዘመን ነው ሰዎች ከምን ተነስተው ምን እንደሚናገሩ ሁሉ አናቅም በአሁኑ ዘመን
ሃይማኖት ሲመሩ ለምን እንደሚመሩ ለነፍሳችን ግድ ብሏቸው ነው አይደለም አናቀም ግን አንድ ነገር እናውቃለን ነፍሱን ለነፍሳችን በዛ አሳልፎ የሰጠ ኢየሱስ ክርስቶስ ብቻ እንደሆነ እናቃለን ስለዚህ ኑ ወደዚህ እህቴ ተባረኪ እህቶቼ ተባረኩ ሌሎችም ኑ ኑ ኑ ወደ ኋላ አትበሉ ወደ ኋላ አትበሉ ሮጥ ብላችሁ ነው እንደው ሮጥ ብላችሁ ነው ዘመኑ ሳያበቃ ጊዜ ሳያበቃ ምናልባት ያሁን እድል ሁሉ ጊዜ ላይ ኖር ይችላል ጌታ እንደዚህ አይነት ነገር እንድንሰማ የሚፈልገው ጊዜያችንን ስለሚያቀ ነው ነገ እንደዚህ አይነት እድል ላይ ኖርን ይችላል ወደዚህ ነው ሌሎቻችሁ ደግሞ ለራሳችሁ ጸልዩ ከዚህ ቀን በኋላ ጌታ ሆይ ካንተ በቀር ሌላ ላላውቅ ጥበብ የሚመስልን ጥበብ የሚባል ነገር ልተው አንተን ጥበቤ ላደርግ አንተን መንገዴ ላደርግ አንተን ኃይሌ ላደርግ ወስኛለሁ ይላችሁ ጸልዩ ጸልዩ ሁላችሁ ከዚህ መጨረሻ ዘመን የሚያድነን እሱ ብቻ ነው ጌታ ስሙ ይባረክ ሌሎችን ወደዚህ አሁንም ተጠብቃችኋለሁ ጌታ ኢየሱስን የህይወታችሁ አዳኝ ጌታ አድርጋችሁ ተቀበላችሁ በመጨረሻ ሰዓት ከመጣው ፍርድ ማምለጥ የምትፈልጉ ነው ሌሎቻችሁ ጸልዩ ኑ ወደዚህ ተጠብቃችኋለሁ እዚህ ወጣችሁ ጌታ ይባርካችሁ ከኔ ጋር እንጸልያለን ሃሌሉያ ስሙ ይባረክ ኑ ምንም ያስፈራ የሚያሳፍር ነገር የለም የናንተ ህይወት ጉዳይ ነው ነገ ማንንም በእናንተ ጉዳይ አይጠየቅም የዘላለም ህይወት የየግላችን ነው ተባረከ ወንድሜ ሌላም ሰው ካለ እጠብቃቸዋለሁ አትፍሩ አትፈሩም ኑ የሚያሳፍርና የሚያስፈራ ኃጢአት ዓለም መሄድ ነው ዝሙት ቤት መሄድ መጠጥ ቤት መሄድ ነው ወደ ኢየሱስ ክርስቶስ መምጣት ምንም አያሳፍርም አያስፈራም ተባረክ እህቴ ጌታ ይባርክሽ ሌሎች ካላችሁኑና ወስኑ ከጌታ ጋር ቃል ኪዳን አድርጉ እሱ ቃል ኪዳኑን ያከብርላችኋል ዛሬ እናንተ እሱን ስትቀበሉት እሱ ደግሞ እናንተን ይቀበላችኋል ከዛ ይመራችኋል በእኔ የሚገባ የሚወጣ መሰማሪያ ያገኛል እንዳለ መሰማሪያ እናገኛለን ሃሌሉያ አባት ሆይ እናመሰግናለን ስምህን እንባርካለን እዚህ ያለን እጆቻችን እናንሳ በጌታ ፊት ውሳኔያችሁ ከልባችሁ ከሆነ ከዛሬ ጀምሮ ጌታ ኢየሱስ የህይወታችሁ ጌታና አዳኝ ይሆናል እናንተ ከሱ ጋር ቃል ኪዳን ስትገቡ እሱ ቃል ኪዳኑን ያጸናላችኋል ጌታ ስሙ ይባረክ እኔም ለሆነ አብረን እንላለን እግዚአብሔር አምላክ ሆይ ዛሬ ወደ አንተ በቃል ስለጠራኸኝ አመሰግናለሁ ጌታ ሆይ ህይወቴ ለአንተ አሳልፌ ሰጥቻለሁ እኔ ኃጢአተኛ ነኝ ኃጢአቴን ይቅር በለኝ መተላለፌን በልጅ በኢየሱስ ደም ደምስስልኝ እግዚአብሔር አምላክ ሆይ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ዛሬ ተቀብያለሁ ዓለምን ሰይጣንን ስራውን ክጃለሁ ኢየሱስ ክርስቶስ ጌታ እንደሆነ መሰክራለሁ እግዚአብሔር ሆይ ይቅር ስላልከኝ አመሰግናለሁ ስለተቀበልከኝ አመሰግናለሁ አሁን ያንተ ልጅ ነኝ አመሰግናለሁ በጌታ በኢየሱስ ስም አሜን ኢየሱስ ወደ ህይወት ሲገባ እንደዚህ ነው የሚሆነው ያያችሁ ነው አይደለ በሷ ላይ ጌታ ሆኖ የኖረው አሁን ጌታ መሆኑ አበቃ አሜን ሌሎችም ያልመጣችሁ ብትመጡ ይሻላችሁ ነበር ነፃነታችሁን ነው የምትቀበሉ አሜን ለቃት ወጣ በጌታ በኢየሱስ ክርስቶስ ስም ክብር ለስሙ ይሁን
Hallelujah. Nets anatwan na wujale. Wuda be Jesus. Katel. Men sarale. Eh? Eh? Men sarale soga. Men hon. Katel. Jesus Christos yehiwatwa gitana adany honon. من وينك؟ تقاتلك؟ من تارق لي جبا هو ده سوا؟ من تارق جبا؟ من تارق جبا؟ لا تفوت؟ إيه؟ من تارق؟ لا تفوت؟ لتات أفاد؟ قدم يسوس من على؟ ليباو ليسرق ليجدل ليات أفان جلليلا؟ أي مت أمنيجن هيوت اللي هون الله شو؟ عندي بزار الله شو مت أهلا؟ إيه أغان في من على هون؟ لات أفاد جبا هلا؟ يسوس دمو هيوت اللي هون الله تمتع سلام اللي هون الله تمتع من يالك زيونا كجبا من يالك زيونا كسوا من يالك زيونا من يالك زيونا أسد قاتل سنتونا نيا الله سوست سنتنا بزونا تشو كالي جنة واجمروني نوراتشو من ستادر نوراتشو من ستادر نوراتشو ما تعرفش على علامات شو مدينة؟ لتقلوات نفسه قداي يسوس كرسوس هيوت اللي هون لا تمتل مقدل عتشلم مقدل عتشلم هيوت تاوجو لا تال أفر بلاو أفر بلاو نمان ننتا ننتا تقتلن يلتا أفر بلاو نمان هي هو لسو يا قاتلان ها هي ولسو يا قاتلان ها من على زي ولسو لا ني بقى ها سكمانا وي بقى ها لو انا بركو قدامي وين ستغبا جمرو وايو تقاتلكني تقاتلحال ستغبا جمرو من على عينن كفتنا يو ويني عينن كفت واي يا لا يا ها من على اي واي من على هاليلويا جنا سغبا جمرو ني تقاتلكوت ها ها ويني تقاتل ويني غرتين نمان او نانت نيا ما ياو بمنفس قدوس نو ويني بغيتا بيسوس سم قامتان اوج بنصا هوني بيسوس سم بغيتا بيسوس سم أنتك وطأ بيت سوتشا؟ مني وانا؟ نسكون سوتشا لولا من. فازر سما بروكي هون؟ تنس هون تنس. تنس. غرين. تنس. غرين. إيش اللي جزيه غرين فتاه تنس؟ تنس. ناودزي. ودني تملكت نا نا ودني تملكت اي ودني هيلون بي يسوس سم فادر سم بروكي ناي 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 ني قنجو وا وا جيت انا صوتشال وا سنتيا كفلش سمنت انديت متاش سوني اكني سوني زوشي متا دس بلوشال؟ من تسمى شاهون؟ من تسمى شاهون؟ دس بلوشال تباركي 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 سلام من تسمتوني على كسكو؟ من تسمتونه دس بلونه دس بلونه دس على هنا كسماي ما ولد مالت زابي اللي جونا ساد تملك أتوم ساد زاري قرنو
ساقش من هو ساقش زاري انكاونتر كان نو جيت اسم من هو هنا يسمعي دستا مالت كلاي مولد هنا جيت اسم يبارك